ተደጋግመህ ገልጸህልኛል። ይህን ነገር እንግዳዬ ስለሆንክ በጣም ሰዓት ሰጥቼ ነው እያዳመጥኩ ያለውን ሀሳብ። አመሰግናለሁ። አይ ሰጠኛል። በእርግጥም ምንም እኔ ለምንድን ነው እንደዚህ ምልህ? አንተ የሆነ መጽሐፍ ሪፈርስ እንደ ዋቢ አድርገህ ስታቀርብ ከአውዱ ውጭ ወስደ መተርጎም ያስፈልጋል ወይ? ቅድምም አስችላለሁ። አሰፋ ጃለታ በጻፈበት ኮንሰፕት የኢትዮጵያ ታሪክ ነባራዊ ታሪክ ነበር የነበረው፣ እውነተኛ ታሪክ ነበር የነበረው። ኢትዮጵያ ኦሮሞን ኮሎኒ ያርጋለች፣ መብቱ ነው ማሰብ እንደዛ ነው። አንተ ነው እኮ እየጠየቅኩ ያለሁት እንዴ? ለምን እሱ ጋር ትሄዳለህ? አንተ ነው እየጠየቅኩ ያለሁት። ኢትዮጵያ ኦሮሞን ኮሎኒ ያርጋ ነበረ? ኤምፓየር ናት፣ ኤምፓየር ናት። ለኔ ስለዚህ ዛት ዘ ቢግ ዲፈረንስ ቢትዊን ዩ ኤንድ ሚ። እሱን እኮ ነው የምልህ። እኔ ዲስፕሩፍ የምታደርግበት ነገር የለውም። ዲፈረንስ ስላለን በዚህ ነገር ላይ እኔ ኢምፓየር ናት ኮሎኒ አድርጋለች ብዬ አላምንም። ኦኬ እኮ የአንተ ችግር ምንድን ነው መሰለ? ያንን እኔ እኮ አልከለከልኩም። አይደለችም ማለት አንተ ብቻ አይደለም እኮ ሀገር እየመሩ ያሉት ከኦሮሞ ወጣን የሚሉ ሰዎችም ያንን ስለማይቀበሉት ነው ኢትዮጵያ ውስጥ ቆሞ። እኔ አንድ በደንብ ግልጽ የሆነ ነገር ላንሳለ። በ1991 ኦነግ አገር ቤት እንደገባ ለኢትዮጵያ ፕሬዝዳንትነት የሚወዳደሩ ሰዎች ነበሩ፣ ምርጫ ነበር። ይህን ታሪክ ታውቀዋለህ ብዬ ነው የምነካካለህ። በደንብ ቡልቻ ደመቅሳ ናቸው መለስ ዜናዊ ለኢትዮጵያ ፕሬዝዳንትነት ጥቆማ ያደረጉት በስብሰባ ላይ። እዛ ላይ አቶ ለጭ ወረታ ሲጠቆሙ ምንድን ነው ያሉት? ለመለስ ሰጥቼዋለሁ፣ ለመለስ ሰጥቼዋለሁ፣ አልተዘጋጀሁም ኢትዮጵያ ለመምራት። ከዛ ስብሰባ በኋላ ሌላ ስብሰባ ነበር፣ ከኦሮሞዎች ጋር የተደረገ ስብሰባ። እንዴት ኢትዮጵያን ለመምራት ዝግጁ አይደለሁም ብለህ ታስባለህ? ልክ አይደለም የሚል ጥያቄ ነበር የቀረበላቸው። ወቦሮ ጭረጣ የመለሱት መልስ ዛሬ በህይወት አሉ አይደለም የሚሉ ከሆነ ይህን ፕሮግራም ያዳምጣለሁ በእርግጠኝነት። ልክ አልነበሩም እኔም ብጠይቀኝ። ከዛ በኋላ ምንድን ነው ያሉት? እኛ ታግለን ጓዶቻችንን መስዋዕትነት አድርገን የመጣ ነው ኢምፓየር አቅንተን ለማስተራር አይደለም የራሳችንን ሀገር ለመመስረት ነው የሚል ያለ አቋም ያስቀመጡት። ዛሬ ኦቦ ሌንጮ ምን ነው የሚሉት እነሱ? ዛሬ ምን ነው የሚሉት? ኢምፓየር ማለታችን የመገንጠል ጥያቄ ማንሳታችን ስህተት ነው፣ እንደውም ኦነግ ያባረረኝ በእሱ ምክንያት ነው አይደል የሚሉት ኦቦ ሌንጮ። ዛሬም ድረስ አለ ኦነግ ደግሞ ዛሬም ድረስ አለ። አሁን ዩ ሪፈር ኦቦሌንጮ ነው አይደል? ኦቦሌንጮ ለምንድን ነው ከኦነግ የለቀቁት ሲባሉ ነው፣ ከዚህ በኋላ የመገንጠል ጥያቄ አይሰራም፣ ኢትዮጵያን ዲሞክራታይዝ ማድረግ ነው የሚሰራው፣ ሶ ዲሞክራታይዜሽን ነው የምደግፈው። ሶ የአቋም ለውጥ ራሱ አድርገዋል ኦቦሌንጮ። እሱን የእሳቸው ተከታዮችም እኮ ሌንጮ ባቲ መጥቶ ትናንትና ኢትዮጵያን ዲኮንስትራክት ስናረጋት ነበረ፣ ስልጣን ላይ ሲመጣ ሌንጮ ባቲ እሱን ያለው እኮ አይደለም? ዲኮንስትራክት ስናደርጋት ነበር፣ አሁን ግን ኮንስትራክት ልናደርጋት እንሰራለን። ስለዚህ ትላንት የያዘው ነገር ዛሬ ቢቀየር እኔ ለምን ቀየርክ ብዬ አዱ ከበሬ አልመታም። በነገራችን ላይ ሀብታም ለምንድን ነው የቀየርከው? አስቦ አሰላስሎ ኖ ኢትዮጵያ ሀገሬ ናት ኢትዮጵያን መምራት አለብኝ ብሎ ቢያስብ በወቅቱ ኦቦ ሌንጮ ለታ የሚመስለኝ ኢምፓየር ናት ኢትዮጵያ፣ ከኢትዮጵያ መኖር የለብኝም መገንጠል አለብን ወይም የራስን እድል በራስ መወሰን አለብን ህጋችን ላይ ወይም ፕሮግራማችን ላይ ያስቀመጥ ነው እሱ ነው። መከላከያም እኮ 500 ሺህ ያለውን እኮ መከላከያ የፈረሰበት እኮ ነው ታስታውሳለህ። ዶክተር ዲማ ነው አይደል የነበሩት መሪው በሱ ውስጥ። ሶ ያ ነገር ትላንት የነበራቸው አስተሳሰብና ዛሬ ላይ ቆሞ የሚኖራቸው አስተሳሰብ ይለያያል። እሱን ያነሳውልህ አንተ የራስን ሀሳብ ሰነዘርክ፣ ኢንተርናት አድርገን የሰነዘርከው ችግር የለም። እንደዛ እንድንነጋገር ነው። አንተን ብቻ አዳምጬ እኔ ላውራ ካልክ አዳምጣለሁ። አይ ላውራ አይደለም፣ እኔ ያነሳውበት ምክንያት ስላለኝ ነው ያለ ነገር። ኦቦ ሌንጮ ለታን በዛ ደረጃ ያነሳውልህ። ኦቦ ሌንጮ ለታ ዛሬ ሀሳባቸውን ቀይሯል፣ ያሉበትን ሀሳብ አከብርላቸዋል። አንጋፋ ፖለቲከኛ ናቸው፣ ብዙ ነገር አድርጓል። ከሀሳብ ወይ ደግሞ ከእድሜ አኳያ ብዙ ነገር ታይቷቸው ይህን ሀሳብ ቀይሮ ሊሆን ይችላል፣ ወይ ደግሞ በራሳቸው ሌላ መናገር የማይፈልጉት ነገር ሀሳባቸውን ቀይሮ ሊሆን ይችላል፣ አላውቅም። ዛሬ ለምን ይሄን ሀሳብ አራመዱ አለን። ትላንት ግን ፓወር በነበራቸው ሁሉ ነገር መቀየር በሚችሉበት ጊዜ ላይ ያንን ነገር ሀሳብ ወስደዋል። እሳቸው የነበሩበት ፓርቲ ዛሬም የኦሮሞን ሕዝብ የራሱን እድል በራሱ እስኪወስን ድረስ አደርሰዋለሁ ብሎ ነው ፖለቲካ ይዞ እየተራመደ ያለው። ስለዚህ በዛ ውስጥ ያንን ሀሳብ የሚያራምዱ ሰዎች አሉ።